Wonder who wrote it. Oh shit. Oh, take. Pray them niggas go away. Oh, ዩቲዩብ ኢንትሮ እንዴት መስራት እንችላለን ወይም ከየት ማግኘት እንችላለን ብላችሁ በፍጹም እንዳታስቡ። ልክ እንደነዚህ አይነት የሚያምሩና ደስ የሚሉ የሚገራርሙ ኢንትሮዎችን እንዴት እንደምትሰሩ ዛሬውኑ አሳያችኋለሁ። ከዛ በፊት ግን ይህን ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። አሁን ወደ ኢንትሮ አሰራሩ እንሄዳለን። እሺ መጀመሪያ ወደ ፒሲያችን ወይም ወደ ስልካችን እንገባለን። ከስልካችን ወደ ፒሲያችን ወይም ወደ ፒሲያችን ከገባን መጀመሪያ ክሮም ውስጥ እንገባለን። ጉግል ክሮም ውስጥ እንገባለን። ጉግል ክሮም ውስጥ እንደገባን ሬንደር ፎሬስት ብለን እንጽፋለን። ሬንደር ፎሬስት ብለን ኢንተር እንለዋለን። ሬንደር ፎሬስት ኦል ዩር ዲዛይን ቱልስ ኢን ዋን ፕሌስ ይላል። እዚህ ጋር እንገባለን። ወደዚህ እንገባለን። ስለዚህ አሁን የሚገርም ኢንትሮ ነው የሚሰራልን። ይሄን የሚገርም ኢንትሮ ደግሞ በሚገርም ሁኔታ እኛ እንሰራዋለን እሱ ባቀረበልን መሰረት። ስለዚህ አሁን እዚህ ዌብሳይት ላይ ስንገባ ስታርት ናው የሚላለ እሱ ስታርት ናው እንለዋለን። አሁን ምንድነው የምትፈልጉት ነው የሚለው። ምንድነው የምትፈልጉት? ቪዲዮ ነው፣ ዌብሳይት ነው፣ ሎጎ መስራት ነው የምትፈልጉ፣ ሞክአፕ ነው፣ ግራፊክ ነው። ስለዚህ እኛ የምንፈልገው ምንድነው? ቪዲዮ ነው። ቪዲዮ ማለትም ኢንትሮ ነው ስለምንፈልግ፣ ለዩቲዩብ ኢንትሮ ስለምንፈልገው ቪዲዮ ነው። ስለዚህ ቪዲዮ የሚለው ላይ እንገባለን። ቪዲዮ የሚለውን ከገባን በኋላ እንደዚህ አይነት ፔጅ ውስጥ ያስገባናል። እንደዚህ አይነት ዌብሳይት ውስጥ ያስገባናል። ከነዚህ አይነት ውስጥ እንደገባን ስለዚህ እኛ የምንፈልገው ኢንትሮ ስለሆነ እዚህ ጋር በግራ በኩል ኢንትሮ ኤንድ ሎጎስ ምትላለች። እሷን ኢንትሮስ ኤንድ ሎጎ ሚል እሱን ክሊክ እናደርጋለን። ኢንትሮን ብቻ እንዲያመጣልን ማለት ነው። ስለዚህ በዚህ አይነት መልኩ ይመጣልናል ማለት ነው። በእንደዚህ አይነት መልኩ ይመጣልናል። ስለዚህ እዚህ ነው ዋና ጨዋታው የምንጫወተው። ስለዚህ እኛ ማድረግ ያለብን እዚህ ጋር ነው። ከዛ በፊት ግን እዚህ ከመግባታችን በፊት ግን እናንተ ይሄን ዩቲዩብ ቻናል ላይክ፣ ሼር እንዲሁም ሰብስክራይብ እያደረጋችሁ ስለዚህ እኔ አሳያችኋለሁ በሚገርም ሁኔታ። እናንተ ብቻ አሪፍ ነገር እንዳሳያችሁ ሰብስክራይብ አድርጉ። እንፈልገውን አይነት መምረጥ ነው። እንደዚህ የዳይመንድ ምልክት ያለባቸው ከሆነ ገንዘብ ያስከፍላሉ ማለት ነው። ለምሳሌ እዚህ ጋር የዳይመንድ ምልክት ያለው ነው። ሌላ በሚገርም ሁኔታ ይገርም ፎርኬ አለ እዚህ ጋር ፎርኬ እዚህ ጋር ምርጥ አሪፍ እንደዚህ አይነት መልኩ ደስ የሚል እዚህ ጋር ምን ይላል ነው። በጣም የሚመች ኢንትሮ አሰራር ነው። ምንም መጨነቅ የለባችሁም። ብዙ ሰው ነው የሚጠቀመው። አሁን ግን በጣም የሚደብረው ነገር ዋተር ማርኩ አለ። ሬንደር ፎሬስት ከታች ዋተር ማርኩ አለ። እኛ ግን ለኢንትሮ ስለምንጠቀም ዋተር ማርኩ ይኑር አይኑር ምንም ያጨናንቀን ነገር የለም። በቃ ለኢንትሮ ነው። ኢንትሮ ስለምንፈልገው በቃ በዚህ አይነት መልኩ እንጠቀማለን። በቃ ይሄን መስራት አለብን። አሁን የሚገርም ኢንትሮ። እሺ ይሄን ለመስራት ደግሞ ክሬት ነው የሚላለ ክሬት ነው የሚለውን እንገባና እዚህ ጋር ዩር ሎጎአችሁን አስቀምጡ ነው የሚለው። ሎጎአችን እዚህ ጋር ሎጎ ከፈለግን ክሬት እናደርጋለን። ከፈለጋችሁ አፕሎድ አድርጉ ከፋይላችሁ ይላል። ከፈለጋችሁ ክሬት አድርጉ ይላል። ቴክስት መጻፍ ትችላላችሁ። ስለዚህ በምትፈልጉት መንገድ ስለዚህ አፕሎድ አደርጋለሁ። ፎቶ እዚህ ጋር መጣና ፈልገውን የኔን ሎጎ አፕሎድ አደርጋለሁ። እዚህ ጋር እንደዚህ ይወርዳል። እንደዚህ በዚህ መልኩ አስተካክለዋለሁ። ፒኤንጂ ቢሆን አሪፍ ነው፣ ግን ካልሆነ እንደዚህ ተጠቀሙ። እናንተ ግን ፒኤንጂ ተጠቀሙ። እዛ ግራፍ
ፊክስ ይላል። እንደዚህ አድርጌ ጽፏለሁ። እዚህ ጋር ሌላ ጽፍበታለሁ እኔ ዊ ሜክ ኤ ዲፈረንስ እንለዋለን። በዚህ መልኩ እንሰራለን ማለት ነው። በዚህ መልኩ ይሄን እናስገባለን። ስለዚህ ከዛ በኋላ ስናፕሾት እንላለን። ስናፕሾት እንላለን። ስናፕሾት እያደረገ ነው። በዚህ አይነት መልኩ ሲመጣልን ከላይ ፕሪቪው እንላለን። ፕሪቪው ስንለው ፋስት ፕሪቪው አድርጉት ወይስ በኤችዲ 720 ኤክስፖርት አድርጉት ይላል። ከዛ በላይ ማድረግ አይቻልም። ጥራቱ በጣም የሚደብረው ነገር እሱ ነው። ስለዚህ እኛ በዚህ አይነት መልኩ እንደዚህ እናደርጋለን። እዚህ ጋር ሙዚቃ መቀየር ትችላላችሁ ከፈለጋችሁ በዚህ መቀየር ይቻላል። ዋው ፈልጉት ሙዚቃ መቀየር ትችላላችሁ እዚህ ጋርም ደግሞ ከለር ቹዝ ኦቨርኦል ሉክ ኤንድ ፊል ዩር አኒሜሽን ይላል። ፈልጉትን ከለር በዚህ አይነት መልኩ መቀየር ትችላላችሁ። እኔ ግን የመጀመሪያው ፎንቱን መቀየር አትችሉም ብር ክፈሉ ስለሚል ይሄው። ስለዚህ እኔ እንደዚህ ከሆነ በኋላ ምን አድርገዋለሁ? ስናፕሾት ብሏል። እንደዚህ ካረቀ በኋላ ፕሪቪው የሚለው እሱ ጋር ገባና ፋስት ፕሪቪው ይላል። ፋስት ፕሪቪው አደርገዋል። አሁን ፕሮሰስ እያደረገ ነው። እሺ ሎድ ካደረገ በኋላ ኢንትሮአችን በዚህ አይነት መልኩ ይመጣል ማለት ነው። በጣም አሪፍ የሆነ ኢንትሮ ነው የሰራነው። ቆንጆ የሎጎዋ ቀይና ነጭ ስለሆነ ብዙ እንትን አይልም። እናንተ ግን በሌላ በሚታይ አይነት መልኩ ማድረግ ትችላላችሁ። ማለትም ይሄ ነጭ ከሚሆን ይኸው ፒኤንጂ ፎርም ቢሆን አሪፍ ነው እንዲታይላችሁና ይሄ ጥቁር ቢሆን አሪፍ ነው። ደግሞ አሪፍ የሆነ ከዚህ የተሻለ አሳያችኋለሁ ማለት ነው። ሌላ እንዲሁ ለቀጠል ባክ ብለን እንመለስና ኦኬ እሺ ሌላ አሪፍ የሆነ ኢንትሮ እንፈልግ። አሪፍ የሆነ እነዚህ ገንዘብ ያስፈልጋል ዳይመንድ ምልክት ያላቸው እኛ የሌለውን ነው እንፈልግ። ይሄን ደግሞ በጣም ደስ ይላል። እስኪ ይሄን ቆንጆ ነው። ይሄንን መስራት እንችላለን። እስኪ ክሬት ነው እንበለው። ክሬት ነው ብለን በዚህ መልኩ እንሰራዋለን። ይሁን ሎጋችን አስገቡ እያለን ሎጋችን እናስገባለን። አፕሎድ እናደርገዋለን። ከዛ ይቀድማል ሎጎ ነው እናስገባው። እስኪ ሌሎች ካለ ምናልባት እስኪ ይሄ ሎጎ እስኪ ይሄ ሎጎ ላስገባው። ይሄ ሎጎ አስገብቼ እንስራው እስኪ። ያምራል ብዬ አስባለሁ። እስኪ ስናፕሾት እንለዋለን። ዋው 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 አሪፍ ይመስላል። በጣም አሪፍ ይመስላል። እስኪ ይሄን ኤችዲ 722 በሚል ኤክስፖርት የሚያደርግልን ፋስት ፕሪቪው ይላል። የፈለግነው ማድረግ እንችላለን። በ1080 ማድረግ አይችልም፣ ገንዘብ ይጠይቃል ከዛ በላይ። ስለዚህ እኛ ችግር የለውም በኤችዲ 720 ማድረግ እንችላለን። 720 እሺ ኤክስፖርት እያደረገ ነው። እናንተ ግን ኤክስፖርት እስኪያደርግ ድረስ እስኪ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ፕሊዝ። ስለዚህ በዚህ አይነት መልኩ ይመጣል ማለት ነው። ያምራል በእናትህ
ኦሆ የሚገርም በቃ የሚገርም ኢንትሮ ደስ የሚል በቃ አሪፍ የሆነ ኢንትሮን ይሰራል። ፒኤንጂ መሆኑ በጣም አሳመረው። በቃ የምንም ባክግራውንድ ስለሌለው አሪፍ ነው። ስለዚህ ይሄን ደግሞ ምንድነው ማድረግ ያለብኝ? ካሁን በኋላ ደግሞ አንድ የቀረብን ነገር አለ። አንድ ትልቅ የቀረ ነገር አለ። እንደዚህ አድርገን ከሰራን በኋላ እንዴት ነው ኤክስፖርት የምናደርገው ለሚለው ደግሞ በጣም ቀላል ነው። እንደዚህ አድርገን ጨርሰናል። ያው ዋተር ማርክ አለው። ዋተር ማርኩ ቢኖር ምንም ችግር የለውም። ምንም የጎዳን ነገር የለም። ስለዚህ ኤክስፖርት የምናደርገው ደግሞ በቀላሉ ነው። ኤክስፖርት ከማድረጋችን በፊት ግን ላይክ፣ ሼር፣ ሰብስክራይብ አድርጉ። እሺ እንዳትረሱ ለማስታወስ ያለው ሰብስክራይብ እያደረጋችሁ አሁን ኤክስፖርት አደራረግ አሳያችኋለሁ። እሺ ቪዲዮ ላይ ሌፍት ክሊክ እናደርግና ሴቭ ቪዲዮ የሚል አለ። ሴቭ ቪዲዮ ይላል። ስለዚህ ቪዲዮውን ሴቭ ማድረግ ነው። ከዚህ የበለጠ ደግሞ በሚገርም ሁኔታ ሌላ የኢንትሮ አሰራር አሳያችኋለሁ። ማለትም እንደዚሁ ዌብሳይት ሳትገቡ ምን ሳትሉ ባላችሁ የሶፍትዌር ማለትም በካፕከት እንዲሁም በፕሪሚየር ፕሮ በተለያዩ እንትኖች በስልካችሁም በፒሲያችሁም ቀለል ያለ የኢንትሮ አሰራር ደግሞ አሳያችኋለሁ። ይሄ በዌብሳይት ነው። ያን ደግሞ ምንም የኢንተርኔት ኮኔክሽን ሳይጠይቃችሁ ምንም ሳይላችሁ በእጃችሁ የምትሰሩት የኢንትሮ አሰራር አሳያችኋለሁ። ስለዚህ በዚህ አይነት መልኩ እናንተ የምትፈልጉትን የኢንትሮ አሰራር መስራት ትችላላችሁ። ላይክ፣ ሼር፣ ሰብስክራይብ አድርጉ እንዳትረሱ። አመሰግናለሁ። ሰላም ሁኑ።